የፌደሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር በሞስኮ ከሩሲያ ፌደራላዊ ሸንጎ አፈ ጉባኤና ከተለያዩ ተቋማት ኃላፊዎች ጋር በሁለትዮሽና የባለብዙ ወገን ትብብርን ማጠናከር በሚቻልበት ሁኔታ ላይ ተወያዩ። የኮሎምቢያ ምክትል ፕሬዝዳንት ፍራንሲያ ማርኩዌዝ በኢትዮጵያ የስራ ጉብኝት ለማድረግ ዛሬ አዲስ አበባ እንደሚገቡ የውጭ ጉዳይ ሚኒስቴር ገለጸ። በፌደራልና በክልል መንግስታት እንዲሁም በክልሎች መካከል ያለውን ግንኙነት ለመወሰን የወጣው የመንግስታት ግንኙነት ስርዓት መወሰኛ አዋጅ አፈጻጸም የተሻሻለ ቢሆንም ክፍተቶች እንዳሉበት የሰላም ሚኒስቴር ገለጸ። የኢትዮጵያ መንግስት ከፍተኛ ልዑክ ኢትዮጵያ፣ ኬንያና ደቡብ ሱዳንን በትራንስፖርት ለማስተሳሰር ያለመው ላፕሴት ፕሮጀክት ስብሰባ ላይ ለመሳተፍ ደቡብ ሱዳን ጁባ ገባ። የኢንቨስትመንት ኮሚሽን ኮሚሽነር ለሊሴነሚ የዱባይ ኢንቨስትመንት ፓርክ በኢትዮጵያ ለመገንባት ስላቀደው የኢንዱስትሪ መንደር ከኩባንያ ዋና ስራ አስፈጻሚ ጋር ተወያዩ።